ካሌብ ማን ነው? ከሰው ጋር ተግባቢ ሰው ነኝ። ሳቂት ታምነኝ ተጨማሪ። በጣም ደስ የሚል ህይወት ነው። ልቤ ላይ ከበደውን ነገር በሐሳብ እየገለጥኩኝ ስቅ ያለቅም ነው ይሰዋል። አንድ ደቂቃ አንጸልይ የሚለው ዩቲዩብ ላይ ከቨሮች አሉሽ። ማይጸልዩ ሰዎች የምር ያንቺን ቪዲዮ አይኔን ጨፍኝ ይጸልይኩ። ኢየሱስን እንዲያውቁት ነው ሐሳቤ ነው። በቀትር ሌላ ክብር እጨምራለሁ። ሳላቀው የሆነታይ እያየው እየሳኩኝ ነው አለች። መስቶቱን ከፍቶ አስታውሳለሁ። አንድ ደቂቃ እንጸልይ ምናምን አሾፈብኝ። አተፍርም እግዚአብሔር ጋር ልቀርብ ነው ልጸልይ ነው ልታነብ ነው ናኔ። እግዚአብሔር ማወቅን የመሰለ ነገር የለም። በጣም ደስ የሚል ድምጻለሽ። ሰላም ላጡም ግራ ለተጋቡት ወደ ኢየሱስ መምጣት እንደሚችሉ ማታቆም ሆነ ምናምን ብለው ሌላ ቢጽፉልኝ ሰዎች አሉ። ወንጌል ማለት ይሄ መንገድ ላይ ወጥተው ስሙን ልባርከው ሁሌ ይጠራዋለው መዝሙሮችን ሁሌ ነው የምሰማቸው እና በጣም ነው ደስ የሚልኝ። ሁሉንም አመሰግናለሁ። የወደደበትን ፍቅር ኢንጆይ እያደረጉ እንዲኖሩ ከባድ ጊዜ ምሎ እሱ ትንሽ ሊሆን ይችላል። ዛሬ በወዳጅ ፕሮግራም ተገናኝተናል። የተለያዩ ሀሳቦችን ይዘን ከካሌብ ጋር እናወራለን። እና ካሌብ የት ነው የተዋወቅ ነው? እኔ እናንተ እንዴት ነሽ? በመጀመሪያ ፊፍ ደህና ነኝ። እንዴት ናንተ? አለሁልሽ። ካፌብ ጋር ለኦዲየንሳችን ራሱ ለመንገር ከእሷ ጋር በፊትም እንግባባ ጓደኞች ነበርን፣ እንግባባ ነበረ። አሁን ደግሞ እንደዚህ አይነት ደረጃ ላይ ደርሰን ደግሞ መገናኘታችን በጣም ደስ የሚል ነገር እና በፊት ነው የምንተዋወቀው። የጀስ የዛሬ ትውውቅ እንዳይመስላችሁ። እሺ፣ ከጥያቄ ልጀምር። ካሌብ ማን ነው? ካሌብ ማን ነው የሚለው ጥያቄ፣ እኔ ካሌብ ሳምሶን እባላለሁ። በመጀመሪያ ስሜ ካሌብ ሳምሶን እባላለሁ። እዚያው አዲስ አበባ ነው የተወለድኩት። የአዲስ አበባ ተወላጅ ነኝ። እና የትምህርት ደረጃ በዲግሪ አንድ ዲግሪ ጨርሻለሁ። የመጀመሪያ ዲግሪ ማርኬቲንግ፣ በማርኬቲንግ ጨርሻለሁ። ቀጣይ አሁን ደግሞ እየተማርኩ ያለሁት ሳውንድ ኢንጂነሪንግ እየተማርኩኝ ነው። ግን ያው ሾርት ኮርስ ቢሆንም ግን እሱም ትምህርት ነው። በደንብ እየተማርኩት የምፈልገው ነገር ስለሆነ እሱን እየተማርኩ ያለ ሰው ነኝ። ካሌብ ማን ነው? ሌላ በደንብ ከሰው ጋር ተግባቢ ሰው ነኝ። ተጫዋች ሰው ነኝ። በደንብ ቁም ነገረኛም ነኝ። በጣም ብዙ ሰው በጣም የሚያስቅ ቪዲዮ ስለሆነ የምሰራው በቃ ቁም ነገረኛ አልመስላችሁም መሰለኝ። ቁም ነገረኛም ሰው ነኝ እና ካሌብ ይህንን ይመስላል ባጭሩ። እኔ ፌብን ስጠይቅሽ እስቲ ራስሽን አንቺ ማስታወቂልን እስቲ ፌቨን ማናት የሚለውን በዛ ላይ። እኔ ፌቨን እስክንድር እባላለሁ። ያው ቲክታከር ነኝ። የክርስቲያን ኮንተንት ነው የምለቀው። እንዲሁም ደግሞ የአራተኛ ዓመት ማርኬቲንግ ማኔጅመንት ተማሪ ነኝ። ሌላ ፌቨን ተጫዋች ናት፣ ተግባቢ ናት። ከዚህ በላይ ሲግባቡኝ ያቆኛል። ቲክቶክ ላይ በጣም እንደዚህ ፈገግ ብለሽ ስትስቂ ምናምን ብዙም ያቅሽ ሳቂታም ነኝ ብለሽ ለነሱ ሳቂታም ነኝ ተጨማሪ ደስ ይላል። ክርስትና ለአንተ ምንድን ነው? ደስ የሚል ጥያቄ ነው። ደስ የሚል ጥያቄ ነው። ክርስትና ያው ይለያያል ብዬ አስባለሁ፣ እንደ ሰው ዲፋይን አደራሩ። ግን ያው ክርስትና ዋናው ኢየሱስ ክርስቶስ ቢሆንም ግን ያው እኔ ጋር አፕሮች ሲደረግ አንቺ ጋር አፕሮች ሲደረግ ምናምን ይለያያል ብዬ አስባለሁ። እኔ ክርስትናን ዲፋይን ማድረገው እንዴት መሰለሽ፣ በጣም ደስ የሚል ህይወት ነው። አንደኛ ህይወት ነው፣ ላይፍ ነው። ይሄ ጀስት ህግ አይደለም፣ ስራ አይደለም፣ የሆነ ነገር እየሰራው ይሄ ማሳለፍ አይነት ህይወት አይደለም። በፍቅር የኢየሱስ ክርስቶስን ፍቅር ኢንጆይ እያደረግኩኝ ኢየሱስ ክርስቶስ ያደረገልኝን መስቀል ላይ የተሰራልኝን ስራ ኢንጆይ እያደረግኩኝ በፍቅር የምኖረው ህይወት ነው። መጽሐፍ ቅዱስ ላይ እንዳለው ኤፌሶን ላይ እንዳለው የእግዚአብሔርን ፍቅር የማናውቀውን ትልቅ የሆነውን ፍቅሩን ርዝመቱን ጥልቀቱን የማናውቀውን ፍቅር እሱን ፍቅር በቃ ሁል ጊዜ ስንወድቅም ስንነሳም ስንንገዳገድም
እሱን ፍቅሩን በቃ ምንም የማይለውጥ ፍቅሩን ኢየሱስ ክርስቶስን ፍቅር ኢንጆይ ያደረገን የምንኖር ህይወት ነው ለኔ ክርስትና ይሄን ይመስላል ፊዩ ጌታን መች ተቀበልሽ ከቤተሰብሽ ነው ወይ ከሆነ ደሞ ነው እስቲ አሁን በክርስቲያን ቤተሰብ ነው ያደኩት እናቴም አባቴም በጌታ ናቸው እነሱ ማያቶቼ በክርስቲያን ቤተሰብ ነው ያደኩት እናቴ እና ከተወለድኩ ጀምሮ የጌታ ልጅ ነኝ ደስ ይላል እሺ ቲክታክ እንዴት ጀመርክ ወንጌልንስ በቲክታክ እየሰበኩ ነው ብለህ ታስባለህ ወይ ቲክታክ ነው የጀመርኩት ኮቪድ ሊዘጋ አካባቢ ኳራንቲን ኮቪድ ሲሆን ኳራንቲን እንትን ሊያልቅ አካባቢ ሲል ነው የጀመርኩት በደንብ ሰው ያወቀኝ ነው እንጂ ይሄ በፊት ሰራ ነበር መዝሙሮችን ምናምን ሰራ ነበር ኮንቴንት ከመቀየሪ በፊት አሁን ሰው የሚያቀኝ ማለት ነው እሱን መስራት የጀመርኩት ኳራንቲን ሊዘጋ አካባቢ ሊከፈት አካባቢ ሲል በቃ ነው እንትን ያልኩት እና አንድ ላይ ወንጌልን እንዴት እየሰራህ ነው ወይ የሚለውን ለመመለስ ደግሞ ወንጌልን አፕሮች ምን አረግበት ወይ ይለያያል በርግጥ ወንጌል ማለት ይሄ መንገድ ላይ ወጥተው ስፒከር ይዞ ምናምን እንትሚሉ እሱ ብቻ አይደለም ነው እንጂ እሱ አይደለም ይያልኩ ሰው ብቻ አይደለም ነው ወንጌልን ሰው ያንቺን ህይወት ሰው አይቶ ወንጌልን ሊያውቅ ሊሰማ ይችላል ወንጌል ማለት ኢየሱስ ክርስቶስ ስለሆነ ማለት ነው ያንቺን ህይወት ያንቺን አረማመድ ያንቺ አቀማመጥ ሊሆን ይችላል ያንቺ አነጋገር ሊሆን ይችላል ሰው ያንን ኢየሱስ ክርስቶስ በዛ ባንቺ ባለሽ በሁኔታ ውስጥ ተሽል ያድርገው ይችላልና እኔ ደግሞ በምን አስባለሁ መሰለሽ ወንጌል ሰዎችን እያሳክሽ እያስደሰትሻቸው አፕሮች ታርጌት ትችያለሽ ብዬ አስባለሁ ምን አይነት አጋጣሚዎች አሉ ይመስለሽ ሰዎች እየሳቁ ምናምን በጣም ኩክ እንትን አሞኝ አሁን ለምሳሌ ማረሰው በጣም እኔ ሁሌ ተች ሚያረኝ ኢቭን ፎቶ ምናምን አለኝ እሱ ውጭ ሀገር ናት ያለችው አንድ ልጅትና ጥርሷ እንደዚህ ይሄ መንጋጎ አብጦ እና እንትን ብላ ነበር በጣም እንደዚህ አብጦ ምናምን ታሽጋ ነበርና ያንተን ቪዲዮ እያየው ነበርና ሳላቀው የሆነ ታይም እያየው እየሳኩኝ ነው አለች እያየው ቪዲዮን እያየው እየሳኩኝ ነበር እና ለክ የሆነ ታይም ስመለስ ደሞ ራሴ ለካስ በቃ ረስቼዋለሁ ማለትኝና በምን አስባለሁ መሰለሽ እሱን ወይ ባንድም በሌላም እግዚአብሔር የሷን ልጅ በዚያ ቪዲዮ ተቻርጓታል እንድትፈወስ አርጓታል ሶ ወደ ጌታ እንድትመለስ አሃ እግዚአብሔር ነው ከቪዲዮ ይልቅ እግዚአብሔር ነው ተሻርጎኛል ብላ እንድታስብ ያደርጋል ብዬ አስባለሁ ብዙም ባይሆኑ ግን ጌታ የሚቀበሉ ሰዎች አሉ አሁን አንዳንድ ሰዎች ሊከብዳቸው ይችላል በርግጥ ግን የምር ሲሪየስሊ ጌታን የተቀበሉ ሰዎች አሉ አሁን ኢቭን ሌላ ቸርች ውስጥ የሚያገለግሉ እዚህ ኢትዮጵያ ውስጥ አሉ እና ወንጌል ምን ሰብክበት ወይ ሊያያል እንጂ አሁን አንቺ በመትሰሪው ራሱ በጣም ሰዎች እኔ እንደሚደሰቱ አንዲ ሳይው ራሱ ኮሜንት ታነበ ራሱ በጣም ተሽንም ይለያያል ወይ ይለያያል ነው እንጂ ወንጌል አሰባበኩ ኢየሱስ ነው እኔም ደግሞ እንደዛ ሳረግ በደንብ ሰዎች ይሰማሉ ብዬ ነው አስቤ ነው እና አሁን አሉ ቪዲዮች ይለያያሉ አክቹአሊ ቪዲዮች ይለያያሉ ግን ፖይንቱ ምንድነው ኢንተርቴን ያደረጉ ኢየሱስን እንዲያቁት ነው ሐሳቤ ነው አይኔ መሰለ ፊፊ ቲክቶክ እንዴት ጀመርሽ ሚሊዮን ስቲ በፊት እኔ መዝሙሮች ምናምን ዝም ብዬ እየጀመርኩ ሰራ ነበር ዘኔ የሆነ ሰዓት ላይ አለ ወንድሜና እሱ ነው ከዛሬ ሁለት አመት ይሆናል እንደዚህ አይነት ወይ አንድ አመት ከምናምን እንደዚህ አይነት ክርስቲያን ኮንተንት እየሰራው መልቀቅ ከጀመርኩና ወንድሜ ነው ለምድን እንደዚህ አይነት ነገር አትለቅኝ ብሎኝ አንድ ቪዲዮ ለቀቅኩ አስተውሳለሁ ስለ እግዚአብሔር መልካምነት ነበር የለቀቅኩት ዘን እሱ ቫይራል ሆነልኝ አይ ጥሩ ነው ብዬ መልቀቅ ጀመርኩኝ ከዛላ እንደዚህ አክስቴም አለች በጣም ያበረታቱኝ ነበር ሶ እንደዚህ አይነት ሐሳቦችን ልቤ ላይ ከበደውን ነገር በሐሳብ እየገለጥኩኝ መልቀቅ ጀመርኩኝ እግዚአብሔር ይመስገን ብዙዎችን እየጠቀመ ነው እንደዛ ነው የጀመርኩት ቲክታክ እንትን አንድ ጥያቄ መጨመር ፈልገው ነው እንትን አይዲያዎች እንዴት ነው ጀነሬትም ታርዩ እስቲ አሁን ስተናገር የሰለሰመው ቤተሰቦቼ ምናምን ስላል ሰለሰመው እስቲ እሱ ነው የመጀመሪያው እግዚአብሔር መልካም ነው ብዬ ለቀኩት ቪዲዮ ጀስት
ከራሴም ከህይወቴ ጋር ዛምጪው ስለ እግዚአብሔር መልካምነት ለመናገር አስቤ ነው። ከዛ በኋላ ግን ሐሳቦች ይመጡልኛል እነዛን ሐሳቦች ሰራለሁ ልቤ ላይ ከበደውን ግን ከምንም በላይ ደግሞ ጓደኞቼም አሉ ቤተሰብም አለ just and and ሐሳቦችን ታይትሉን ብቻ ይነግሩኛል በዚህ ለምን አሰርም ይሉኛል ያንን ነገር አዋቅሬ በነገከም እንደዛ ያልኩ ፖስት አድርጋለሁ ማለት ነው። ቤተሰብ ምናም ሰፖርት ያደርግሻል? አዎ በጣም ሰፖርት ያደርጋል። ወንድሜ አክስቴ ጸሎት ይዩ እናቴም አባቴም በጣም ይተባበሩኛል እንደዛ አይነት ሐሳብ ላይ። በህይወት ከባድ ጊዜ ያሳለፍኩት ምትለዋለ ወይ? ያንንስ ጊዜ እንዴት አሳለፍኩ? በህይወቴ ከባድ ጊዜ ብዬ እንደዚህ በጣም አስታውሰው ታይም የለም። እውነት ለመናገር ከባድ ጊዜ ምሎ የለም። ግን ያው ቻሌንጆች ይኖራሉ። ቻሌንጆች ይኖራሉ ግን በጣም ከባድ ጊዜ ያሳለፍኩት ምሎ የለም። ሜቢ ቤት ታመው ሊሆን ይችላል። አቤት አሁን ማረሰው ምንም ትንሽ ማሚ ትንሽ ታማ ምናምን ትንሽ እሱ ከባድ ጊዜ ምሎ እሱ ትንሽ ሊሆን ይችላል። ግን በቃ እሱን እግዚአብሔር ረድቶን አቅሙ ሰጥቶን ደግሞ ያንን ቻሌንጅ አሳልፈናል። በጣም አሳልፈናል። እግዚአብሔር ረድቶን እንጂ በፍጹም እንዲ በሰውኛ የሚሆን አይደለም። የትም ቦታ የትም አኪም ቤት ሲኬር ምናምን መፍትሄ የለውም። መፍትሄ ያለው የማይመስል በቃ እግዚአብሔር እንትን ያለው ነገር አለ ራሱ እግዚአብሔር የፈተው ነገር ነው። እና እሱ ትንሽ እንጂ በጣም ብዙ ከባድ ጊዜ የሚለው የለም። እግዚአብሔር በጣም ክሬዲቱ የሚወስደው እግዚአብሔር ነው። የኔ ህይወት ላይ እያንዳንዱን ስቴፕ የሚወስደው ክሬዲቱን እግዚአብሔር ነው። እያንዳንዱን ነገር እሱ ነው ከፊት እየቀደመ ያንን ነገር እየሰራ ያንን ነገር እያደረገ የሚያሳልፈኝ ብዙ ጊዜ። እና የት ቤተ ክርስቲያን ነሽ? እኔ ከልጅነቴ ጀምሮ ያደግኩት መካኒዮስ ቤተክርስቲያን ነው። አሁንም መካኒዮስ ቤተክርስቲያን ነኝ። እዛ ነው እያገለገልኩ ያለሁት። የት አጥቢያ እንደሆነና እስቲ ከልጅነትሽ ደግሞ ቸርች ውስጥ ምን አይነት ላይፍ እንደነበረሽ እስቲ አንድ ላይ። እሺ፣ ሻሎም ቀለበት መካኒዮስ ይባላል። እዛ ቤተክርስቲያን ነው አሁን ላይ ያለሁት። እና ደግሞ ከልጅነቴ ጀምሮ ሰንዴ ስኩል እየጀመርኩ ነው ያደግኩት። እዛ እየተማርኩ ምን እያልኩ መዝሙር በጣም ነው የምወደው። ሶ ቤተሰቦቼም ዘማሪ ስለሆኑ እነሱም ያኔም እንደዚህ አበረታቱኝ ነበር። እና እየዘመርኩ ኬሮ እየሰራሁ ድራማ እየሰራሁ ምናምን ያደግኩት። እንትን ዩቲዩብ ላይ አያለሁ። በእርግጥ ዩቲዩብ ላይ ከቨሮች አሉሽ አሉሽ ከበሮች አሉሽ ዝማሬ እንደሆንሽ እኔም አክቹዋሊ ዩቲዩብ ላይ ምናምን በምሰራቸው ስራዎች አያለሁ። በጣም ደስ የሚል ልምጻለሽ። ትንሽ ዘመሪል ትንሽ ብትዘመሪልን ደስ ይለናል። ዩቲዩብ ላይ ከበር የሰራሁት አለ በማለዳ የሚለውን እሱ ልዘምረው ስለምወደው። በማለዳ ምስጋናዬን አበዛለሁ በቀትር ሌላ ክብር እጨምራለሁ ጊዜው መምሸቱ ውድቅት ለሊቱ አያግደኝም ከመቅረፊቱ ስሙን ልባርከው ሁሌ ጠራዋለው ድምፄን ያሰማው አስደስተዋለው ስሙን ልባርከው ሁሌ ጠራዋለው ድምፄን ያሰማው አስደስተዋለው። በጣም ደስ ይላል። ጌታ ይባርክሽ። መቼ ማትረሳው ያጋጠመ ገጠመኝ በዚሁ በቲክቶክ ላይ ከዚህ በፊት የሆነ ቦታ አውርቼው ነበረ። ገጠመኞች አሉ፣ በጣም ብዙ ገጠመኞች አሉ። የሚያስቁም በቃ የሚያስደስቱም አሉ፣ የሚባርክም አለ። አዘ ሴም ታይም ደግሞ ያው መጥፎ የሚባል ኮሜንት እንትንም አለ፣ ገጠመኞችም አሉ። ከመጥፎ ልጀምርና መጥፎ ምላቸው እንትኖች ገጠመኞች፣ አንተ ለምንድን ነው እንደዚህ አይነት ቪዲዮ የምትሰራው? ማቆም አለብህ፣ ማታቆም ከሆነ ምናምን ብለው ሌላ የሚጽፉልኝ ሰዎች አሉ፣ እንዲህ ኮሜንት የሚሰጡኝ ሰዎች አሉ። ኢቨን መንገድ ላይ ምናምን ሲያገኙኝ ምናምን እንዲ አንተ ምን አይነት ቪዲዮ የምትሰሩ ለምንድን ነው እንደዚህ ምናምን የሚሉኝ ሰዎች አሉ። ያው ከምረዳው እሱን ቪዲዮ ከመረዳት አንጻር
ፊስካል መረዳት አንጻር ነው ብዬ ነው ማስበው። እንደዚህ አይነት ብዙ እንትኖች አሉ። በጣም ደሙ ደስ የሚሉ ደሙ አሉ። በጣም ደስ የሚሉ አሉ። አሁን ለምሳሌ ቴክስት የሚያደርጉልኝ ሰዎች አሉ። በጣም በርታ ምናምን ደስ ይላል ምናምን ብለው የሚጽፉልኝ ሰዎች አሉ። ቅድም እንደነገርኩሽ ያንተን ቪዲዮ እያዩ ምናምን በቃ ዲፕሬሽን ምናምን ለቀቀኝ። ስቅ ያለቅም የሚለኝ ሰው አለ። እውነት ለመናገር ማለት ስቅ ያለቅም ምናምን የሚለኝ ሰው አለ። የሚባርከኝም ደግሞ ሰዎች አሉ። በእውነት ነው በጣም በቃ እኔ ኤክስፔክት ማላረጋቸው ሰዎች ምናምን ደውለው ምናምን በጣም ነው ደስ የሚለው። በጣም ነው በቃ ያንተን ቪዲዮ የምናየው ና ጌታ ይባርክ ምናምን ብለው ደግሞ በጣም ኢንካሬጅ የሚያደርጉኝ ሰዎች አሉ። ሌላ ቪዲዮ ሌላ ስራ እንድሰራ በጣም ብዙ የሚያግዙኝ ና የሚረዱኝ ሰዎች አሉ። መንገድ ላይ ደግሞ እንዲሁ አግኝተውኝም ደግሞ በጣም በቃ ከእኔ ጋር መስራት እንደሚፈልጉ እንደሚወዱኝ ደግሞ ፍቅራቸው የሚገልጹልኝ ሰዎች አሉ። እነሱ ጌታ ይባርካቸው በጣም ቴንኪው። እነሱ ናቸው ኢንካሬጅ አድርገውኝ እንደዚህ አይነት ቦት ደረጃ እንድደርስ ያደረጉኝ ና ቴንኪው ማለት እፈልጋለሁ እነሱን ሰዎች። አንቺም እስቲ የቲክቶክ ገጠመኝሽን አለሽ ብዬ አስባለሁ። እስቲ ነገር ቲክታክ ገጠመኝ ያው በቲክታክ የሚያበረታቱኝ ይበዛሉ። እውነት ለመናገር የሚቆጠሩ ሰዎች ናቸው እንደዚህ አይነት ኮንተንት ለምን ትለቅ ያለሽ ምናምን የሚሉ እንጂ አብዛኞቹ በጣም የሚያበረታቱኝ ሰዎች ናቸው። እና ደግሞ ያው የምታውቀው የሆነ ሰዓት ላይ በጣም ቫይራል የሆነው ቪዲዮ አንድ ደቂቃ አንጸልይ የሚለው ነው። እና በሱ የሆነ ቀን ከማሚ ጋር እየሄድን ነበር እና ላይክ ሰውየው መኪና ውስጥ ነው፣ እኛ ልናሳልፈው ነበር እና ዘጋውና መንገዱን ላይክ እኔ ለሌላ ነገር መስሎኛል ለመናገር ምናምን እና ምንም አላልኩትም ከማሚ ጋር እና በዚህ የሚል ነው አልኳት። እና መስቶቱን ከፍቶ አስታውሳለሁ አንድ ደቂቃ አንጸልይ ምናምን አሾፈብኝ እና ማሚ ስለነበረች እና ዞሬ በቃ እሺ አይ ምንም አለ ምናምን አልኩት። እና ብዙ ጊዜ የሚያጋጥመኝ ወይ ሳልፍ ምናምን አንድ ደቂቃ አንጸልይ የምትይው ልጅ ነሻ ምናምን። እንዲሁም ደግሞ ታክሲ ውስጥ የሆነ ቀን ከጓደኛዬ ጋር ነበርኩኝ እና ጋቢና ነበርኩኝ በጣም እየጮኩ እያወራሁ እየሳኩ ምናምን ነበር ና አላመነም። በቃ ላይክ ከኋላዬ ነበር ና ነክቶኝ አንቺ ነሻ ምናምን አለኝ። ቪዲዮ እኔ ነኝ ማናኩት እና ኤቭሪዋን በጣም ዝምተኛ ምናምን ነው መስላቸው ምናምን እና እንደዚህ ገጠመኞች ያጋጥሙኛል። ግን ትልቁ ነገር የሚያበረታታኝ ሰው በጣም ይበዛል። መንገድ ላይ ምናምን የሆነ ቦታ ሲያገኙኝ ተባረክ የሚለኝ ሰው ይበዛል። እንዲሁም ደግሞ ኢንስታግራም ላይ ቁም ነገር ብለው በጣም የሚያበረታቱኝ ሰዎች አሉ። እግዚአብሔር ያክብርልኝ። እንትን ጥያቄ እኔ እዛ አንድ ደቂቃ ጸሎቱ ያው ዝም ብሎ ሀሳቡ ዝም ብሎ አልመጣልሽም ብዬ አስባለሁ። እና ምን አይነት በዛ ስፔሲፊካሊ በዛ አንድ ደቂቃ ጸሎት ላይ ምን አይነት ነገር ሜይ ቢ ቴስቲሞኒ ሊሆን ይችላል እና ሰዎች ይሰጡሽ ነገር አለ? በጸል አንቺ የበዛ ጸሎት በቃ ተጽናንች ያለው ወይ ምና ያለሽ አይነት ፊድባክ የተሰጠሽ ካለ? ኢንስታግራም ላይ ቴክስት የሚያደርጉልኝ ረዥም ጊዜ መጸለይ ምናምን የማይጸልዩ ሰዎች የምር ያንቺን ቪዲዮ አይኔን ጨፍኝ የጸለይኩ ምናምን እንደዚህ የሚሉኝ ሰዎች አሉ። እና ሞር ደግሞ ጸሎቶቼ እግዚአብሔርን ስለማመስገን ና እግዚአብሔርን በህይወታችን እናሳይ የሚል ሀሳብ ይዤ ነው የምጸለየው ብዙ ጊዜ። እና እንደዛ ነው አብዛኞቹ ላይክ ጠቅመሽ ተጠቅም ያለው ምናምን እንደዚህ አይነት ሀሳብ ይሰጡኛል። ዋናው እሱ ስለሆነ የምሳሌበት ፐርፐዙ እሱ መሆናል። የት ቤተክርስቲያን? እኔ አሁን ያለሁበት ኒው ክሬሽን ቸርች ነኝ ያለሁት። ኒው ክሬሽን ቸርች ውስጥ አገለግላለሁ በሳውንድ ሲስተም ዋና ሆኜ አገለግላለሁ። ሁለተኛ ደግሞ ዩዝ ሊደር ሆኜም ደግሞ አገለግላለሁ። በሁለቱም እስካሁን እያገለግልኩ ነው፣ እግዚአብሔር ይመስገን። የምትወጁ ዘማሪ ና ሰባኪ? እስቲ የምወደው ሰባኪ ቄስ ትግስቱ ሞገስ። ዩቲዩብ ላይ በደንብ ስሙት፣ ሪኮሜንድ አድርጋችኋለሁ። ቄስ ትግስቱ ሞገስ በጣም ደስ የሚል ትሁት። ቄስ ትግስቱ ሞገስ ብላችሁ ሰርች ብታደርገው ዩቲዩብ ላይ ታገኙታላችሁ። የምወደው ዘማሪ ፓስተር ተስፋዬ ጋቢሶ። እናንተስ? ፓስተር ተስፋዬ ጋቢሶ እኔም በጣም የምወደው ዘማሪ ነው። ግን እኔ በጣም የምወደው እና ሁሌ ስሰማው ተች የሚያደርገኝ በጣም የምወደው ተከስተን ነው። ፓስተር ተከስተን ተኬ በጣም ነው የምወደው።
በቃ መዝሙሮችን ሁሌ ነው የምሰማቸውና በጣም ነው ደስ የሚለኝ። በዚሁ አጋጣሚ ጌታ ይባርክ ማለት እፈልጋለሁ፣ እወድሃለሁ። ሰባኪ መነሳት የምፈልገው ከመንፈሳዊ አባቴ ነው፣ ከአፖስተል ጃፒ መነሳት እፈልጋለሁ። ስፒሪቹዋሊ ሞር እንዳድግ በጣም ስፒሪቹዋል ነገር ላይ ሞር ኢንካሬጅ እንደሆን ባይብል እንዳነብ እንድጸልይ ምናምን በጣም ኢንካሬጅ ያደረገኝ እሱ ስለሆነ እሱን ነው ሰባኪ እንትን ማለት የምፈልገው። ከምወዳችሁ ሰባኪ ውስጥ መክተት የምፈልገው ዘማሪ ደግሞ ተኬና ከሴት ሊሊ። እንዴ ሊሊ መወዳትም የለም አክቹዋሊ፣ ግን በጣም እኔም ሊሊ በጣም ወዳታለሁ። ከወንድ ደግሞ ተኬን ደስ የሚል ዘማሪዎች ናቸው። እሺ ፌቭ፣ ከቲክቶክ ውጪ ያለሽን ህይወት ብዙ ሰዎች ያው ቲክቶክ ላይ ስለሆነ የሚያውቁሽ፣ ቅድም እንደተናገርሽው ታክሲ ውስጥም እንደዚህ ነሽ እንዲህ ምናምን ብሎ የሚልሽ ስላለ እስቲ ምን አይነት ህይወት ነው ያለሽ? እና ስራና ትምህርትም ደግሞ እስቲ በአንድ ላይ። ተማሪ አሁን እመረቃለሁ፣ አራተኛ አመት የማርኬቲንግ ማኔጅመንት ተማሪ ነኝ። እና ደግሞ ስራ ደግሞ የግል ስራዎች እንሰራለሁ። ሌላ በቃ ይሄ ነው። ማስተላለፍ የምትፈልገው መልእክት ካለ? ማስተላለፍ የምፈልገው መልእክት በመጨረሻ በመጀመሪያ እግዚአብሔር ማመስገን እፈልጋለሁ፣ እንደዚህ አይነት ነገር ላይ እንደደርስ ስላደረገኝ። ደግሞ ከዚህ በኋላም ደግሞ በጣም ብዙ መሄዳቸው እርምጃዎች ስላሉ እነሱንም ደግሞ እንድሄድ ስለሚረዳኝ እግዚአብሔርን በመጀመሪያ ማመስገን እፈልጋለሁ። ማስተላለፍ የምፈልገው ሜሴጅ መልእክት ያለኝ ለወጣቶችም ሊሆን ይችላል እና ለክርስቲያን በሙሉ መጀመሪያ ላይ እንደተናገርኩት ክርስትና ለእኔ የምለው እግዚአብሔር ያሳየንን ፍቅር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ የወደደበትን ፍቅር ኢንጆይ እያደረጉ እንዲኖሩ ይሄ የኔ መልእክቴ ነው። ሁል ጊዜ እኔ ስደክም ቀና የሚያደርገኝ የሆነ ፌል ሳደርግ ቀና የሚያደርገኝ በጣም ደግሞ ከፍ ያልኩ ጊዜ ደግሞ በጣም የሆነ ኮንፊደንስ የተሰማኝ ጊዜ ደግሞ አለ አጠገብነኝ በጣም ብዙ እንትናል የሚለኝ በጣም የሚመክረኝ በቃ በደንብ ህይወቴን ማኔጅ የሚያደርገው የእግዚአብሔር ፍቅር ሰው ሁላ ኢንጆይ እያደረገው ለምን መሰለሽ፣ ሰሞኑን እያወራው ነበር እንዲህ ከሰዎች ጋር ላይቭ ላይ ምናምን እና አብዛኛው ሰው የእግዚአብሔር ፍቅርን ካለመረዳት ብቻ እግዚአብሔር አይምርም ብሎም ያስባል እና ያስቀኛል። በእርግጥ እሱ ነገር የመጣው ይሄን እግዚአብሔር አይወደኝም ብሎ ከመጣት ሰይጣን ራሱ ይሸውዳቸዋል፣ በቃ ይኮንናቸዋል። በቃ ሮሜ 8 ላይ እንዳለው ማለት ነው። እግዚአብሔር አሁን በክርስቶስ ኢየሱስ ላሉት ኮነን የለባቸውን የሚለውን ጭራሽ እንትን ይሉትና በቃ እግዚአብሔር አይወደኝም የሆነ ጥፋት ሲያጠፉ ምናምን በቃ እግዚአብሔር ለእነሱ ብሎ የሆነ በሽታ ያዘጋጀ ይመስላችኋል፣ የሆነ ጠቅ አድርጎ የሚወጋቸው ምናምን ይመስላችኋል። እና እግዚአብሔር እንደሱ አይነት አምላክ አይደለም። ኢየሱስ እንደሱ አይነት አምላክ አይደለም። ሰው መረዳት ያለበት እግዚአብሔር እንደሚወዳቸው መጀመሪያ አስቀድሞ የሚወደደን ምንም ነገር ከኛ ተጠብቆ አይደለም። በቃ እንዲሁ ኢየሱስ ክርስቶስን ላከልን መስቀል ላይ ደግሞ እስኪ አፍስሶ እኛ አንድ የወደደንና ይህንን እንትን ይህንን የእግዚአብሔርን ፍቅር ኢንጆ እያደረጉ በእውነት ሁል ጊዜ ስታስቢው ራሱ የእግዚአብሔር ፍቅር በቃ በእውነት ኢንጆ ነው ምታሪ። ምንም ወደኋላ የሚጎትትሽ ነገር የለም። ሴጣን ይመጣና የሆነ በወደቀው ጊዜ ይሆናል አንተ እንደዚህ ያደርግሃል እኮ አተፍርም እግዚአብሔር ጋር ልቀርብ ነው ሆና ልጸልይ ነው ልታነብ ነው ሆናን ይላል። እንደሱ ይህንን ሪፊውስ አድርገው እግዚአብሔር ግን ለእነሱ ያለው ፍቅር የማይለዋወጥም። ይህንን ነገር አስበው ሁል ጊዜ ወደፊት እንዲሄዱ ሁል ጊዜ እግዚአብሔርን እያመሰገኑ እንዲኖሩ ከፍቅር ነው ሁሉም ነገር የሚያደርጉት። ኃጢአት አልማይሰሩትም ራሱ ከፍቅር ነው እንጂ እግዚአብሔር እንዲያስገድሉ የሚያደርግ እንደዚህ አይነት አምላክ አይደለም። እና ይህንን ነገር ሁሌ እንዲያስቡ እኔ የኔ መልእክት ነው። ቤተሰቦቼ እኔም ኢንካሬጅ ያደርጉኛል። እናቴ፣ አባቴ፣ ወንድምና እህቴ ሁሉም እኔ የምለቀውን ቪዲዮ ሳያዩ አይፖስትም። ኦብቪየስሊ እነሱ አይተው ትስቀው ምናምን ኢንጆይ አድርገውት ነው ፖስት ማድረገው። እነሱ አይዲያም ይሰጡኛል። ሁለተኛ ጓደኞቼ ጀመው በጣም ነው እነሱንም ቴንኪዩ ማለት መፈልገው።
እነሱም ለምን እንደዚህ አትሰራ ምናምን እያሉ ያግዙኛል ይረዱኛል ቪዲዮዎች እንደዚህ ለምን ይልኩልኛል እነሱም ቴንክ ዩ ማለት ፈልጋለሁ ፎሎወሮቼ በጣም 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 ቴንክ ዩ ማለት ፈልጋለሁ እነሱ እንደዚህ ፎሎ ባያደርጉኝ ኖሮ ኢንካሬጅ ባያደርጉኝ ኖሮ እንደዚህ አይነት ታይም ላይ አልደርስም ነበር ብዙ ኔጌቲቭ ቢሆን ኖሮ በቃ አይ ኔጌቲቭ በስፋት ብዬ መተውበት ፓርቲ ኖር ነበረ ኖሮ የሚያቀል ከዚህ በፊትም እና ግን በጣም ብዙ አፕሪሼት የሚያደርገኝም ሰው ስላለ እነሱን ቴንክ ዩ ማለት ፈልጋለሁ ጓደኞቼ እና አመሰግናቸዋለሁ አንቺ መፌቪስቲ መጨረሻ ላይ ምን ነገር መፈልገው ነገር ካለ ሜሴጅ ካለሽ እስቲ እሺ እኔ በመጀመሪያ እግዚአብሔርን አመሰግናለሁ እዚህ ስላደረሰኝ ለዚህ ስላበቃኝ እግዚአብሔር የተባረከ ይሁን በመቀጠል ደግሞ ቤተሰቦቼን ጓደኞቼን የቻቼ ልጆች ዘመዶቼን ሁሉንም አመሰግናለሁ እንዳልከው እኔ ፖስት ከማድረግ በፊት ቤተሰቦቼ አይውታል ማሚ በጣም ሰፖርት አድርገኛለች እና በጣም አመሰግናለሁ እነሱንም እንዲሁም ደግሞ አይዲያ ለሚሰጡኝ ጓደኞቼ ቤተሰቦቼም ቴንክ ዩ ማለት ፈልጋለሁ ለምን ማስተላለፍ ትፈልጊያለሽ ለሚለው ደግሞ አንድ ነገር አምናለሁ እግዚአብሔርን ማወቅ ነው የመሰለ ነገር የለም ማለትም መጽሐፍ ቅዱስ ላይ ሲናገር እንወቅና ቆም ዘንድ እግዚአብሔርን እንከተል ይላልና ማንኛውም ሰው በግሉ እግዚአብሔርን ማወቅ አለበት እግዚአብሔርን ስናውቅ እንፈራዋለን እግዚአብሔርን ስናውቅ እንከተለዋለን አሁን ላይ ያሉት አለመግባባት ቃሉን ማጣመም እናምን እግዚአብሔርን ካለማወቅ ነው የመጣው ብያስባለሁ እና ማንንም ሰው ወጣቱም ሽማግሌውም አዛውንቱም አዋቂውም ጠቢቡም እግዚአብሔርን ማወቅ አለባቸው እግዚአብሔርን ስናውቅ እሱን እየመሰለን እንሄዳለን ወደሱ እየጠጋን እንሄዳለን እና እግዚአብሔርን ማወቅ ነው የመሰለ ትልቅ ነገር የለም እና ደግሞ እግዚአብሔርን ለማያውቁ ደግሞ ህይወት ግራ ለገባቸው ደግሞ አንድ ጥሪ ያደርጋለሁ ኢየሱስ ብቻ አዳኝ እንደሆነ ኢየሱስ ብቻ እውነተኛ መንገድ እንደሆነ ሰላም ላጡም ግራ ለተጋቡት ወደ ኢየሱስ መምጣት እንደሚችሉ ማለት ግራ ቢገባቸውም ምንም ቢሉ አሁንም ድረስ እግዚአብሔር የሚቀበላቸው አምላክ አለ ሰው ሁሉንም ወደ እግዚአብሔር ወደ ኢየሱስ ጥሪ ያደርጋለሁ እግዚአብሔር ወዳቸዋል ብዬ ይሄን ነው ማስተላለፍም ምፈልገው መልእክት በወዳጅ ፕሮግራም የነበረን ቆይታ ይሄን ይመስል ነበር ከፌቨን ጋር ጥሩ ቆይታ አሳልፈናል ይሄንን መልእክት እንደምትጠቀሙበት እንደጠቀማችሁ አምናለሁ እንደተማማራችሁበት አምናለሁ ደግሞ እንደዚህ የተለያየ መልእክቶች ያላችሁ ነገሮች ስለሚለቀቁ ይሄን ዩቲዩብ ሰብስክራይብ በማድረግ ሰፖርት እናደርጋለን እና ደግሞ ለወዳጅ ለጓደኞቻችሁ ለቤተሰቦቻችሁ በቃ ይሄንን መልእክት መስማት አለበት ብላችሁ ለምታምኑት ሰዎች በሙሉ ሼር በማድረግ ይሄንን መልእክት ታስተላልፋላችሁ በጣም እንወዳችኋለን ቴንክ ዩ